ዘንድሮ 125ኛው የአድዋ ድል በዓል አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ቃል ይከበራል። በዓሉ በሁሉም ወረዳዎች በየካቲት ወር በተለያዩ ክንውኖች ለማክበር ዝግጅት እየተደረገ መሆኑን የባህልና ቱሪዝም ሚኒስቴር አስታውቋል። በዓሉን በጋራ መግባባት ለማክበር የሚያስችሉ ውይይትም የመገናኛ ብዙኃን አመራሮች በዓሉን ለማስከበር ከተቋቋመው የሚዲያና ኮሚኒኬሽን ኒውስ ኮሚቴ ጋር ተወያይቷል። የመላው የጥቁር ህዝቦች ታሪክ ነው ካልን በርግጥስ ሚዲያው እንደ ሚዲያ አሁን ላለው ለአዲሱ ትውልድ በትክክል የአድዋን ታሪክ ገልጿል ወይ የሚለው ጥያቄ ያመለሳለበት። አድዋ ድልድይ ጋር ጋዜጠኞች ልጆችን ይጠይቃሉ፣ ለምን የአድዋ ድልድይ ተባለ የሚል ጥያቄ ሲነሳላቸው ጦርነቱ እዚህ ጋር ስለተካሄደ የሚል መልስ የመለሱ ልጆች አሉ። ትውልዱ ላይ መስራት መቻል አለብን። ብዙ ጊዜ መገናኛ ብዙኃን ላይ የምንመለከታቸው ነገሮች አንድን ያለፈ ታሪክ ከዘመኑ የፖለቲካዊ ሳቢዎች ጋር ስናጣፋው ሰው የመስማት፣ የማየት፣ የማንበብ፣ የማድመጥ ፍላጎቱን እንቀንሰዋለን። ስለዚህ መገናኛ ብዙኃን በዚህ ረገድ ጥንቃቄ ማድረግ ብንችል መሳሪያ ነፍጥ አንስቶ ማሸነፍ ብቻ ሳይሆን አካፋና አድዋን ማንስተን በህብረት በሰላም መታገል ከቻል አገራችንን ከድህነት ማውጣት የምንችልበት መንገድ መቀየስ እንችላለን የሚለውን ህብረት አንድነት ክንድ መሆኑን ማሳየት ብንችል ጥሩ ነው። የፍቅርን ኃያልነት፣ የፍቅርን አሸናፊነት፣ የአንድነትን ጥቅም የምናሳይበት ነው ብዬ አምናለሁ። ይሄ አጋጣሚ የአንድነትን ጥቅም አሁን ከግራ ከቀኛችን ከውስጣችንም ሳይቀር አገራችን እጅግ በጣም ከፋ ሁኔታ ላይ ነው ያለችው። ይህን ችግር ሊፈታል ነው የሚችለው ደግሞ አንድነታችን ብቻ፣ ውስጣዊ አንድነታችን ብቻ ነው። የሆነውን እውነት እንደነበረ መግለጽ የሚችል ሚዲያ ያስፈልገናል። የኮሚቴው ምክትል ሰብሳቢ አቶ ገዛኸኝ አባተም መገናኛ ብዙኃን የአድዋን ትክክለኛ ታሪክ ለአሁኑ ትውልድ ማሳወቅ እንዳለባቸው ነው የተናገሩት። ትውልዱ ወደ ማንነቱ መመለስ አለበት። አሁን በቀልድ የምንሰማው ነገር የአሁኑ ትውልድ ስለ አገር አንድነት፣ ስለ ሉዓላዊነት፣ አድዋ ድልድዩን ብቻ ሳይሆን አድዋ ለምን ይከበራል ተብሎ ታሪክ ያልተማረ ተማሪ ስለ አድዋ ሊናገር አይገባውም፣ ልንወቅሰውም አይገባም። ትውልዱን ሳናስተምረው እንዴት እንወቅሰዋለን? የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩም ኮርፖሬሽኑ ስለ አድዋ ድል የአሁኑ ትውልድ የተሻለ ግንዛቤ እንዲኖረው በትኩረት ይሰራል ብለዋል። ኢቢሲ ብሔራዊ ሚዲያ እንደመሆኑ ከፍተኛ የሆነ የምስል የድምፅ ክምችት ያለው ተቋምን በመሆኑ በእኛ በኩል ብዙ ነገር እንሰራለን ብለን ነው የምናስበው። ክምችቶቻችንን ተጠቅመን ብዙ ነገሮች እንሰራለን ብዬ አስባለሁ። ከዚያ ውጭ እዚህ ቅድም የቀረቡት ከሚዲያዎች ምን ይጠበቃል፣ ምን ይሰራሉ የሚሉትን ተብለው የቀረቡ ነገሮችን በሙሉ ትንሽ ክሪኤቲቭ ሆነን አቅደን እንደምንሰራ በዚህ አጋጣሚ ለመግለጽ ነው። በየክልሎችም ሲከበር አብዛኞቹ የክልል ከተሞች ላይ ኦልሞስት ሁሉም ላይ ሪፖርተሮች ያሉን በመሆኑ የሚከናወኑ አጠቃላይ ሁነቶችን በሙሉ በኃላፊነት ስሜት እንደምንሰራ ለማሳሰብ ነው። የዘንድሮው 125ኛው የአድዋ ድል በዓል ከየካቲት አንድ ቀን ጀምሮ የተለያዩ መታሰቢያዎችን በማድረግና ለህዳሴ ግድቡ ግንባታ ገቢ በማሰባሰብ እንደሚከበርም ተገልጿል።